ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በጣም ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁ። ዛሬ የማቀርብላችሁ በተለይም ደግሞ ይዤላችሁ የመጣሁት የቄብ ዶሮ አስተዳደግ ወይም ደግሞ በተለይ ከፑሌት የምንላቸው ዶሮዎች ማለት ነው። ለምርት የደረሱ ወይም ደግሞ ምርት ያልጀመሩ ነገር ግን ለምርት የደረሱ ዶሮዎች ናቸው። የነሱን አያያዝ ብዙ ጊዜ አሁን ባለው የኢትዮጵያ ሁኔታ ወይም ደግሞ በዶሮ እርባታ ዘርፍ ላይ ስንመለከት ብዙ የጫጩቶች እጥረት እንደሚታይ ይታወቃል። ስለዚህ ከግለሰቦች ጫጩት መገዙ ወይም ደግሞ ከድርጅቶች ቄብ ዶሮዎችን የምትገዙ እንዴት አርጋችሁ ማኔጅ ታደርጓችኋላችሁ ወይም ደግሞ እንዴት አርጋችሁ እንክብካቤ ከመግቢያቸው ጀምሮ ያለውን ሂደት እናያለን ማለት ነው። ስለዚህ ቄብ ዶሮዎችን በምትገዙበት ሰዓት በደንብ ሊታሰብበት የሚገባው ለዶሮዎቹ ጤንነት ወይም ደግሞ ሲገዙ ባለው ሂደት በደንብ ሊታይበት ይገባል። ያው ሁሌም እንደምንናገረው ዶሮ እርባታ ላይ ቤት እና የዶሮ እርባታ ቤት እና ዶሮዎች ናቸው ለእርባታው መስፈርት ወይም ደግሞ እርባታው የተሳካ እንዲሆን ትልቁን ሚና የሚጫወቱት ማለት ነው። ስለዚህ ዛሬ የምናየው ቄብ ዶሮዎችን አያያዝ ምን ይመስላል የሚለው ነው። በደንብ ሙሉ መረጃውን ልትከታተሉ ይገባል። ወደዚህ ዘርፍ መቀላቀል የምትፈልጉ አብዛኛዎቻችሁ ቄብ ዶሮ እየገዛችሁ ነው ወደዚህ ቢዝነስ የምትቀላቀሉት። ስለዚህ ይህንን የቄብ ዶሮ አያያዝ ወይም ደግሞ የቄብ ዶሮ ማኔጅመንት ምን ይመስላል፣ ዴይሊ አክቲቪቲን ጨምሮ ሲገቡ የሚደረጉ ብዙ ጊዜ ወደ እርባታችሁ ዶሮ ስታስገቡ ወይም ደግሞ ቄብ ዶሮዎች ስታስገቡ አብዛኛዎቹ ዶሮዎች ይሞታሉ። ለምንድን ነው የሚሞቱት? ወይም ደግሞ ይሄ የሞርታሊቲ ሬቱን መቀነስ የሚቻልበትን ሁኔታ ነግራችኋለሁኝ። ስለዚህ ሙሉ ቪዲዮ መከታተላችሁን እንዳትረሱ። በዚሁ አጋጣሚ ግን ስልጠና የምትፈልጉ ካላችሁ በ0956621324 እየደወላችሁ እኛ ማናገር ትችላላችሁ። ስልክ ላልተነሳላችሁ ደግሞ ደጋግማችሁ በመሞከር ልታገኙን ትችላላችሁ። በተጨማሪ ደግሞ ሙሉ ግብአት የምትፈልጉ እንዲሁም ደግሞ ድርጅታችሁን ተቀብለን እንድናስተዳድርላችሁ የምትፈልጉም ካላችሁ ከእኛ ጋር አብራችሁ መስራት ትችላላችሁ ማለት ነው። ስለዚህ ዛሬ ወደ መጣሁበት ጉዳይ ስመለስ የቄብ ዶሮዎች አስተዳደግን በምንመለከትበት ሰዓት በዋነኝነት ዶሮዎቹ ከአንድ ቤት ወደ ሌላ ቤት ሺፍት በሚደረጉበት ሰዓት ያው የቀን ገደብ እንዳለው ይታወቃል። ለምሳሌ መግዛት ያለባችሁ ከዚህ በፊትም ቪዲዮ እንዳቀረብኩላችሁ ምርት የጀመሩ ዶሮዎች፣ ለእንቁላል መጣል የደረሱ ዶሮዎች ወይም ደግሞ ዝግጅት ላይ ያሉ ዶሮዎችን መግዛት ኪሳራ ያመዝናል ብዬ ነግሬያችሁ ነበረ። በምንም አይነት መልኩ ግን ምርት ሳይጀምሩ መግዛት ይኖርብናል። የትኛውም አይነት ወር ቢሆን ለምርት የሚደርሱበት ለምሳሌ ከአራት ወር በኋላ ያሉት ቀናቶች ዶሮዎች ለምርት የሚደርሱበት ጊዜ ነው። አብዛኛዎቻችሁ ግን የምትፈልጉት ቶሎ የምትጥል ዶሮ ስለሆነ ከዛ ሀሳባችሁ እንድትቆጠቡ ነው። ለምን ዶሮዎች ወደ ምርት እየተጠጉ በመጡ ቁጥር ምንም አይነት ስትረስ አይፈልጉም። ምንም አይነት የሚረብሻቸውን ነገር አይፈልጉም። የቦታ መቀየር፣ የማኔጅመንት መቀየር፣ የመኖ መቀየር እንዲሁም ደግሞ የተለያዩ በተለይ ከኢንቫይሮንመንት ፋክተር ጋር ከምንላቸው ጋር ተያይዞ መታወክ የለባቸውም ዶሮዎች ማለት ነው። ስለዚህ እኛ ደግሞ ትራንስፖርት በምናደርግበት ሰዓት፣ ዶሮዎችን ወደ ሳጥን ውስጥ በምንጨምርበት ሰዓት፣ ከሳጥን በምናወጣቸው ሰዓት፣ መንገድ ላይ ትራንስፖርቴሽን ሰዓት ላይ የሚከሰተውን እንግልት ጨምሮ ለዶሮዎች ከፍተኛ ስትረስ ወይም ደግሞ ጫና ይኖርባቸዋል ማለት ነው። ያ ደግሞ ለምርት የተዘጋጁ ዶሮዎች እንደገና ወደ ኋላ ተመልሰው ያቺን የስትረሳቸውን ቀናቸውን ያካክሳሉ ማለት ነው። ስለዚህ ዞሮ ዞሮ የመኖ ወጪ ያለብን እንዲሁም ደግሞ የመድኃኒቶች የቫይታሚኖች ወጪ ይኖርብናል። ከዚህ ጋር ተያይዞ ለወጪ እንዳረጋለን ማለት ነው። እናተርፋለን ብለን እንከስራለን ማለት ነው። ስለዚህ ዶሮዎችን ስትገዙ በማንኛውም ሁኔታ ለምርት ያልተዘጋጁ ዶሮዎችን ነው መግዛት የምትችሉት፣ ከድርጅትም ሆነ ከግለሰብም ሆነ። ስለዚህ ዛሬ ደግሞ በዋናነት የምናየው ዶሮዎቹ ከገቡ በኋላ በምን መልኩ ነው ምንይዛቸው፣ አያያዛችን ምን ይመስላል፣ እርባታ ውስጥ ከገቡ በኋላ የእኛ ጥንቃቄ ሊሆን የሚገባው ምንድን ነው የሚለውን በደንብ እናያለን። ያ ማለት ደግሞ ከምን ይጀምራል? ዶሮዎችን ከመግዛት ይጀምራል። ትራንስፖርት ከማድረግ ይቀጥላል። እንዲሁም ደግሞ እርባታችንስ ተቀብለን በምን አይነት መልኩ እናስተናግዳችኋለን የሚለውን በደንብ ዲቴል መረጃ ይዤላችሁ መጥቻለሁ። ላይክ ሼር ሰብስክራይብ ካላደረጋችሁ ላይክ ሼር ሰብስክራይብ አድርጉ። የእኛን አገልግሎት የምትፈልጉ ካላችሁ ስልጠናን ጨምሮ በ0956621314 እየደወላችሁ እኛ ማግኘት ትችላላችሁ። ከእኛ ጋር ቤተሰብ በመሆን
የተለያዩ መረጃዎችን ታገኛላችሁ። ቲክቶክ ላይ ያለን፣ ቴሌግራም ላይ ያለን፣ ፌስቡክ ላይ ያለን ጆይን ፎሎ እያረጋችሁ አብረን ቤተሰብ መሆን እንችላለን። ነፃ መረጃ ባላችሁበት በፈለጋችሁ ሰዓት ማግኘት ትችላላችሁ። ቀጥታ ወደ ጉዳዩ ስገባ በመጀመሪያ ደረጃ ዶሮዎችን ከመግዛት ነው የምንጀምረው። ያው ዝርያ መረጣ እንዳለ ሁሉ የተለያዩ ዝርያዎችን ከዚህ በፊት አምስት አይነት ዝርያዎችን የስጋ ዶሮዎችን ጨምሮ አምስት አይነት ዝርያዎችን አቅርቤላችኋለሁ። እነዛን አምስቱን ዝርያዎች እየመረጣችሁ መግዛት እንደየ ጥቅማቸው ማለት ነው። ለስጋ የሚሆነው ለስጋ፣ ለእንቁላል የሚሆነው ለእንቁላል፣ ከዛ አንጻር ይታያል ማለት ነው። እነዚህ ሌሎቹ በተለይም ደግሞ ይህን ዝርያ ከመረጣችሁ በኋላ ቀጥታ ወደ ግዢ ነው የምትገቡት። ያው የምናያቸው ነገሮች አሉ። በተለይ ልምድ ከሌላችሁ በጣም አስቸጋሪ ነው ዶሮ እርባታ መግዛት። ዶሮ መግዛት ከማታውቁት እርባታ ወይም ደግሞ ከማታውቁት ሰው መግዛት በጣም አስቸጋሪ ነው። ለምን? ዶሮቹ እናንተ በምታያቸው ሰዓት ምናልባት ጤነኛ ዶሮች ሊሆኑ ይችላሉ። ወደ እርባታ ከገቡ በኋላ ስትረስን ስለሚጨመርባቸው ባህሪያቸውን መግለጽ ይጀምራሉ፣ ወይም ደግሞ የበሽታ ምልክቶችን ማሳየት ይጀምራሉ። ከዚህ አንጻር ግን የሚታወቅ እርባታ ወይም ደግሞ ከምታውቁት ሰው ጋር ወይም ዋስትና ከሚሰጣችሁ ሰው ጋር ብትገዙ፣ በዶሮ እርባታ ዘርፍ ላይ ግን ዋስትና የምንሰጠው በዶሮ እርባታ ዘርፍ ላይ እኛ ብቻ ነን፣ እንደ ኢትዮጵያ ማለት ነው። እንስሳት ላይ ዋስትና አይሰጥም። ስለዚህ ከዚህ አንጻር ተረድታችሁ እኛ ምን ያክል ቀረብ እንዳለን ለምንሰጣቸው ዶሮዎች ዋስትና እንደምንሰጥን ከዚህ መረዳት ትችላላችሁ። ዶሮዎቹ ከተገዙ በኋላ ያው የሚሟሉ ነገሮች አሉ። ቄብ ዶሮ ወይም ደግሞ ዶሮዎችን ስንገዛ ምን ምን መጠየቅ አለብን፣ ምን ምን ማየት አለብን ብዬ ከዚህ በፊት ቪዲዮ ሰርቻለሁ። እዛ ላይ መለስ ብላችሁ ማየት ትችላላችሁ። በምትገዙበት ሰዓት ከገዛችሁ ከተስማማችሁ በኋላ ማድረግ ያለባችሁ ነገር ቤቱ ቀድሞ ዝግጅቱ መጠናቀቅ መቻል አለበት። ወደ ዶሮ መረጣ ወይም ደግሞ ዶሮዎችን ከማየታችሁ በፊት እርባታዬ ምን ይመስላል፣ ምን ምን መሟላት ነበረበት፣ ደረጃውን የጠበቀ ነው ወይ የሚለው የቤት አሰራር ላይ እሱን ማስቀምጠነዋል። እዛ ላይ ገብታችሁ ማየት ትችላላችሁ። ስለዚህ ዶሮዎችን ከገዛችሁ በኋላ ትራንስፖርት በምታደርጉበት ሰዓት ይህን ሁሉ ቅድመ ሁኔታ ካሟላችሁና ወደ ትራንስፖርት ደረጃ ከደረሳችሁ በኋላ የምታደርጉት ነገር ምንድን ነው? ዶሮዎችን በተወሰነ መልኩ ያለመጫን አያያዝ አለው። ዶሮ አያያዝ አለው። ወይም ደግሞ ዶሮዎች እርባታ ላይ ሲያዙ እንዴት መያዝ መቻል አለባቸው የሚለው አለ። እንዲሁም ደግሞ በትራንስፖርቴሽን ወቅት ምን አይነት ጥንቃቄዎች ማድረግ አለብን። በተለይ ከፍተኛ ሞት የሚያስከትሉ ስምንት ነጥቦች ውስጥ አንደኛው ትራንስፖርቴሽን ነው። ወይም ደግሞ በዶሮዎችን በምናጓጉዙበት ሰዓት የሚፈጠር የሞት መጠን ማለት ነው። እሱም ከፍተኛ ነው። ስለዚህ ያንን ከፍተኛ ሞት እንዳይከሰትባችሁ አንደኛ ቴምፕሬቸሩ መታየት መቻል አለበት። በሚጓጓዙበት ሰዓት ላይ ወይም ደግሞ የሚጓጓዙበት ወቅት ምን አይነት ወቅት ላይ ነው እየተጓጓዙ ያሉት የሚለው በደንብ መታየት መቻል አለበት። ስለዚህ ከፍተኛ ሞት እንዳይከሰትባችሁ ጥንቃቄ ማድረግ በትራንስፖርት ወቅት ማለት ነው። ሌላው ከዚህ በቀጠለ ያው አያያዝ፣ ዶሮ አያያዝ እንዳለው ነግሬያችኋለሁኝ። በተጨማሪ ደግሞ ዶሮ ክሬት የሚባል አለ። ክሬት ለምሳሌ ክሬት የምንለው ምንድን ነው? የዶሮ መጫኛ ሳጥን ማለት ነው። የራሳቸው ለዶሮች የተዘጋጀ እንደ እድሜያቸው ቁጥሩ የሚወሰነው እዛ ሳጥን ውስጥ የሚገባው የዶሮ ቁጥር የሚወሰነው እንደ እድሜያቸው ነው። ስለዚህ በእድሜያቸው ልክ አስገብታችሁ ከፍተኛ ሞት እንዳይፈጠር ጥንቃቄ ማድረግ አለባችሁ። ደጋግሜ የምነግራችሁ ከሚሄዱበት አካባቢ አንጻር፣ ከሚሄዱበት የአየር ንብረት አንጻር በደንብ መታየት መቻል አለበት። ትራንስፖርት ሆነው ወይም ደግሞ ተጓጉዘው ከቦታው ላይ ከደረሱ በኋላ ቅድመ ሁኔታ የሚደረገው ምናልባት ስትጭኑ ቁጥራችሁ ከሆነ ችግር የለውም። እዚህም የሞተውን ቀንሳችሁ የሚሞት ዶሮ ካለ እሱ ተቀንሶ ትመዘግባላችሁ ማለት ነው። ቁጥራችሁ ግን መረከብ ከፈለጋችሁ ምናልባት ትራንስፖርትን ጨምሮ የሚያመጡላችሁ ከሆነ ቁጥራችሁ ትረከባላችሁ፣ የመጀመሪያ የሚሆነው ማለት ነው። እርባታው ዝግጁ እንደሆነ ዝግጁ ሆኖ ይጠብቃል ማለት ነው። ከዛም በኋላ ምን እንደምታደርጉት ቤቱ መሞቅ መቻል አለበት። በተለይ ቄብ እንደመሆናቸው መጠን ቀዝቃዛ የሚመጡበት የአየር ንብረት ያልኳችሁ ቅድም ከዚህ ጋር ተያይዞ ነው። በተለይ ምሽት አካባቢ አጋጣሚ ረጅም ጊዜ ተጉዘው ረጅም ሰዓት ተጉዘው ምሽት አካባቢ የሚደርሱ ከሆነ ቅዝቃዛማ አለው፣ ወይም ደግሞ ጠዋት በሌሊት የሚደርሱ ከሆነ ቅዝቃዜ አለው። ስለዚህ ዶሮዎች ተጨማሪ ስትረስ እንዳይኖርባቸው ለማድረግ መደረግ ያለበት ጥንቃቄ ምንድን ነው? ቤቱ ሞቆ መጠበቅ መቻል አለበት። በተወሰነ መልኩ ቅዝቃዜ እንዳይኖረው ማድረግ አስፈላጊ ነው። ያ ማለት ደግሞ ሂተሮችን ልታበሩ ትችላላችሁ። ከሰል ጭሱን ጨርሶ የገባ ከሰል ሊሆን ይችላል። ከጥንቃቄ ጋር በተጨማሪ ደግሞ አምፖሎችን በማብራት ሻራዎችን በመዝጋት ሙቀት እንዲጨምር ማድረግ፣ እንዲሁም ደግሞ ከፍተኛ ሙቀት ያለው ከሆነ አካባቢው ደግሞ ቬንትሌት ማድረግ፣ ቤቱን ቬንትሌት ማድረግ አስፈላጊ ነው ማለት ነው። ስለዚህ ከዚህ አንጻር ቤቱ ይዘጋጃል። ከአንድ ሰዓት በኋላ መኖ መመገብ አለባቸው። እንደገቡ ቫይታሚን መጠጣት አለባቸው። ይህንን ቅድመ ሁኔታ ተከትላችሁ ትሄዳላችሁ ማለት ነው። ሌላው
ከመኖ አቀያየር ጋር በተለይ ቄብ ጋር ተያይዞ ከቄብ መኖ ወደ እንቁላል ጣይ መኖ እንዴት አድርገን እንቀይራለን የሚለው ዋናው ሀሳብ ነው። ይሄንን በተለይ ብዙዎቻችሁ መኖ ምን ሰዓት ነው የሚቀየረው ወይም ደግሞ መኖ እንዴት አድርገን ነው ልንቀይር የምንችለው፣ ዶሮዎቹ ምን ምልክት ሲያሳዩ ነው ወይስ መጣል ሳይጀምሩ ነው ከጀመሩ በኋላ ነው መኖ ወደ እንቁላል ጣይ የሚቀየረው ከቄብ ወደ እንቁላል ጣይ የሚቀየረው ብላችሁ ብዙ ሰዎች ትጠይቃላችሁ። ለዚህ ምላሽ መልስ የሚሆነው ምንድን ነው? በመጀመሪያ ደረጃ እድሜ ለምሳሌ ወደ እንቁላል ጣይ ከቄብ ወደ እንቁላል ጣይ በምትቀይሩበት ሰዓት የምታዩቸው ምልክቶች አሉ። ዶሮዎች በሚጥሉበት ሰዓት ቦታ የሚፈልጋሉ ወይም ደግሞ ቦታን ያመቻቻሉ። ከዛ አንጻር አንድ ምልክት መያዝ ይኖርባቸዋል። ቦታ መፈለጋቸው፣ ማሽካካታቸው እንደ ሁለተኛ ምልክት መያዝ ይችላል። ሌላው ፊዚካላቸው የማደግ በጣም ማደግና ወደ እንቁላል ጣይ መቀየራቸው ምናልባት ልምድ ሲኖራችሁ ይህንን ልታውቁ ትችላላችሁ። ጀማሪ ከሆናችሁ ግን ግር ሊላችሁ ይችላል። ምን አይነት ፊዚካል ያሳያሉ የሚለው በተለይ ከአይናቸው ጋር ተያይዞ ከእግራቸው ጋርና ከኩክንያቸው ጋር ተያይዞ ማለት ነው። ስለዚህ ይህንን ምልክቶች በምታዩበት ሰዓት ወይም ደግሞ አንድ እንቁላል መጣል ሲጀምሩ የምስራች የሚባለው እንቁላል ሲጣል ከዛም በኋላ እንቁላሉን ወደ እንቁላል ጣይ መጨመር ትችላላችሁ፣ መቀየር ትችላላችሁ። ከዚህ ጋር ግን የተለያዩ ሰዎች የተሳሳተ አመለካከት ያላችሁ አላችሁ፣ ወደዚህ ወደ እንቁላል ጣይ መጨመር ጋር ተያይዞ። የቄብ መኖና የእንቁላል ጣይ መኖን ስንመለከት የቄብ መኖ ከእንቁላል ጣይ መኖ የሚለያየው በካልሽየም መጠኑና በሌየር ኮንሰንትሬት ብቻ ነው። በቫይታሚን በሚኒራልና በካልሽየም ማዕድናት ጭማሪ እና በካልሽየም ለብቻው ደግሞ ለእንቁላል የምንጠቀመው ከዚህ በፊት እንደተነጋገር ነው ከአራት እስከ 4.5 በሚሆነው በፐርሰንት በመቶ ኪሎ ውስጥ የምንጨምረው ማለት ነው። ስለዚህ ለየት ያለ መኖ እንዳትጠብቁ ወይም ደግሞ ያንን መቀየራችሁ ያንን እንቁላል የማምረታቸውን ሂደት ፕሮሞት ማድረግ ማለት ነው። እንደማነሳሳት የምትጠቀሙበት አለ፣ እንዲሁም ደግሞ አብዛኛዎቹ ወደ ምርት እንዲቀላቀሉ ማድረግ ማለት ነው። ስለዚህ የማነሳሳት ስራ ስለሚሰራ ነው የካልሽየም መጠን መጨመር ማለት ነው። ግን የካልሽየም መጠን በተመሳሳይ ደግሞ ቄቦች ላይ የካልሽየም መጠን ይህን ያክል የካልሽየም መጠን ብትጨምሩ ደግሞ መኖ የዶሮች ኩላሊታቸው እስከ መጎዳት ድረስ ከአገልግሎት ውጭ እስኪሆን ድረስ ታደርጉታላችሁ ማለት ነው። ስለዚህ የቄብ መኖ ከእንቁላል ጣይ መኖ የሚለወጠው ወይም ደግሞ ጨምሮ የሚመጣው ነገር ቢኖር የካልሽየም መጠንና እነዚህ ሌየር ኮንሰንትሬት የምንላቸው እነዚህ ላይሲን፣ ሚቲዮሊን የምንላቸው ከውጭ የሚመጡ ግብአቶችን ጨምሮ ስለሚመጣ ነው ማለት ነው። በእርግጥም ከዚህ በፊትም ያለው መኖ ላይ እነዚህ ግብአቶች አሉ፣ ግን በተጨማሪነት ሌየር ኮንሰንትሬት አዲቲቭን ጨምሮ ስለሚመጡ ነው ማለት ነው። ስለዚህ ከዚህ አንጻር መኖ ስትቀይሩ 25 ለምሳሌ ስታላምዷቸው ማለት ነው፣ ከአንድ ድርጅት ወደ ሌላ ድርጅት እንዲሁም ደግሞ ከእንቁላል ጣይ ወደ ቄብ ስታላምዷቸው ዶሮዎችን ማላመድ መቻል አለባቸው። ማላመድ የሚባለው ምንድን ነው? አዲስ እንዳይሆንባቸው፣ ስትረስ እንዳይኖርባቸው፣ ወይም ደግሞ ይሄ ያለመብላት ስሜት የመብላት ፍላጎት ማጣት እንዳይኖርባቸው ማለት ነው። ስለዚህ ዶሮዎች ማላመድ መቻል አለባችሁ፣ መኗቸው ሲመገቡ ማላመድ መቻል አለባችሁ ማለት ነው። ሌላው አመጋገባቸውን በምንመለከትበት ሰዓት እንደየ እድሜያቸው መታየት መቻል አለበት። ለምሳሌ 8 ሳምንታቸው ላይ 57 ግራም የሚመገቡ ከሆነ በ9ኛ ሳምንታቸው ላይ 62 ግራም ወይም 61 ግራም ሊመገቡ ይችላሉ። በማንኛውም ሁኔታ ግን በየሳምንቱ የሚለዋወጥ ነው የመኖ መጠናቸው ማለት ነው። የሚጨምር ነው፣ የሚቀንስ ሳይሆን የሚጨምር ነው። ስለዚህ ከ5 እስከ 7 ግራም ባለው እየጨመረ ነው የሚሄደው። መጨረሻ ላይ ግን ምርት ሲጀምሩ ዶሮዎቹ ከ21ኛ ሳምንታቸው በኋላ 120 ግራም መጠቀም ይጀምራሉ ማለት ነው። ስለዚህ እንደየክብደታቸውና እንደየእድሜያቸው እንደዝርያቸው መኖ መሰጠት ይኖርበታል ማለት ነው። ሌላው ከዚህ ጋር ተያይዞ የምናያቸው ከመጠን በላይ ወይም ደግሞ ከመጠን በታች የመኖ አሰጣጥን በተመለከተ ነው። ከመጠን በላይ በምሰጡበት ሰዓት በተለይ ከቬንት በታች የብረስት መስላቸው የምንለው በተለይ የማህፀን ቧንቧን አቃፊ የሆነ አጥንት በስም መሞላት ወይም ደግሞ እንዳይወልዱ በሚያስተጓጉሉበት ሁኔታ ይወፍራል ማለት ነው። ስለዚህ ከዛ አንጻር ዶሮዎች ወደ ምርት አይገቡም ወይም ደግሞ ቶታሊ ምርት ያቆማሉ ማለት ነው። ስለዚህ ከዚህ አንጻር ከመጠን በላይ የምትመግቧቸው ከሆነ ዶሮዎቹ በእርግጥ ልክ እንደ ስጋ ዶሮዎች ብትመግቧቸው ወደ ስጋ የመለወጥ እድላቸው ወይም ደግሞ ከፍተኛ የኪሎ መመዘናቸው ብቃታቸው በጣም ያነሰ ነው። ለምን? የመጡት ለእንቁላል እንዲጥሉ ነው እንጂ የስጋ ዶሮ እንዲሆኑ አይደለም፣ ወይም ደግሞ ከፍተኛ ክብደት እንዲኖራቸው አይደለም። ስለዚህ ከፍተኛ የፕሮቲን መጠን እንኳን ብትመግቧቸው ዶሮዎቹን ምናልባት የእንቁላል ምርታቸውን ያቆማሉ። ባላቸው ላይ ከፍተኛ ተብሎ የሚቀመጠው እስከ 2.6 ነው፣ ለቦቫንስ ብራውን ላይ 2.6 ኪሎ ማለት ነው። ስለዚህ ከዚያ በላይ ሊወፍሩላቸው አይችሉም። ልክ እንደ ሌሎቹ እስከ 3.8 ኪሎ ድረስ ሊመዝኑላቸው አይችሉም ማለት ነው። ስለዚህ በተወሰነ መልኩ ለስጋም እንኳን መቀየር ካሰባችሁ ነው ምላችሁ፣ ግን ለእንቁላል ጣይ በእድሜያቸው ከ120 ግራም በላይ አይፈቀድም። ግን ከ120 ግራም በላይ የምንሰጥበት ምክንያት አንደኛ ያልተመጣጠነ መኖ በሚመገቡበት ሰዓት፣ በተጨማሪ ደግሞ ኳሊቲው የወረደ
በተጨማሪ ደግሞ ዶሮቹ የአንደርዌት የመሆናቸው የአንደርዌት በሚሆኑበት ሰዓት አብዛኞቹ ዶሮች ክብደታቸው እየቀነሰ በሚመጣበት ሰዓት ተጨማሪ መኖ ከአምስት እስከ ሰባት ግራም ቅድም እንዳልኩ ጨምራችሁ መስጠት ትችላላችሁ ማለት ነው። ከመጠን በታችም መመገብ የለባቸውም። ዶሮቹ ከመጠን በታች የሚመገቡ ከሆነ በመጀመሪያ ደረጃ ዶሮቹ ምርት ይቀንሳሉ፣ ሁለተኛ ነገር ደግሞ ሊያቆሙ ይችላሉ፣ ሶስተኛ ዶሮቹ ሊሞቱ ይችላሉ። ስለዚህ ካላቸው ስትረስም ነው። ትንሽ መኖ መመገብ ማለት ስትረስም ነው፣ ጭንቀት ነው ለነሱ ማለት ነው። የውጥረት ስሜት የሚገጥማቸው ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ከአምስት እስከ ሰባት ግራም እየጨመራችሁ መስጠት ማለት ነው። ብርሃን ባለ ጊዜ ውሃ መኖ የተመጣጠነ መኖ መስጠታችንን መርሳት የለብንም። ብርሃን ባለ ጊዜ ጨለም ወዳለ ጊዜ አይሰጥም መኖ። በተወሰነ መልኩ ግን አንዳንድ ጊዜ በተለይ ረብሻ በሚፈጠርበት ጫጫታ በሚፈጠርበት ጊዜ ዶሮዎች ውጥረት በሚነግስበት ሰዓት ዶሮዎች እንዳይረባበሹ በጨለማ መስጠት ይኖርብናል። ግን ደግሞ ብርሃን ማብራት መቻል አለብን። እንዲመገቡ በምንሰጥበት ሰዓትና በሚመገቡበት ሰዓት ብርሃን ያስፈልጋል። በምንሰጥበት ሰዓት ደግሞ ጨለማ ውስጥ ነው መስጠት ያለብን፣ ዶሮዎች እንዳይረበሹ ማለት ነው። እኛ መግባታችንን አይተው ወይም ደግሞ መኖ ይዘን መምጣታችንን አይተው እንዳይረበሹብን ማለት ነው። ከዚህ አንጻር መታየት መቻል አለበት። ሌላው አራት ጊዜ ፈንግል፣ ሁለት ጊዜ ጎንቦሮ እና አንድ ጊዜ ፈንጣጣ ክትባቶችን መስጠት። ያው ክትባት ምን ያክል አስጨናቂ ጉዳይ እንደሆነ ምን ያክል ትልቅ ጉዳይ እንደሆነ ዶሮ እርባታ ላይ ታውቁታላችሁ። ክትባት ካልተሰጠ ምን ሊከሰት እንደሚችል፣ እርባታው ምን ያክል ሊጎዳ እንደሚችል በግልጽ አስቀምጠነዋል። ከዚህ በፊትም በተደጋጋሚ ምናልባት አዲስ የሆናችሁ ሰዎች ወደኋላ መለስ ብላችሁ ብታዩት የተሻለ ነው። ስለዚህ እነዚህ አራት ጊዜ ጉንቦሮ፣ ሁለት ጊዜ ጉንቦሮና አንድ ጊዜ ፈንጣጣ የምንሰጠው በአንድ ጊዜ አይደለም። አራት ጊዜ ፈንግል ይሰጣል ማለት ወይም ደግሞ አራት ጊዜ ኒኳስል ይሰጣል ማለት በአንድ ጊዜ አይደለም አራት ጊዜ የሚሰጠው። ለምሳሌ በአንደኛ በሰባተኛ ሳምንታቸው የፈንግል የሚሰጣቸው ከሆነ በ14ኛ ቀናቸው የጉንቦሮ ይወስዳሉ። በተመሳሳይ ደግሞ የፈንጣጣ ከዛ የፈንግል እያለ የኒኳስል እያለ ይቀጥላል ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት፣ ሰፊ የሆነ ማብራሪያ ስላለው ማለት ነው። ይሄ ቀኑን በጠበቀ እንዲሁም ደግሞ እድሜያቸውን በጠበቀ መሆን መቻል አለበት። ቀኑን በጠበቀ እንዲሁም ደግሞ እድሜያቸውን በጠበቀ የዶሮቹን እድሜ እንዲሁም ደግሞ በእድሜና በቀን ያልነው ምንድን ነው? ለምሳሌ እስከ ሶስት ወራቸው ድረስ ዶሮቹ በእድሜያቸው ነው የሚወስዱት፣ በእድሜያቸው ይወስዳሉ። ከሶስት ወር በኋላ ግን በየሶስት ወሩ ስለሚቀጥል በቀናቸው መሰጣት መቻል አለበት ማለት ነው። በየሶስት ወሩ ያለፋችሁ የላሶታ ክትባትን መስጠት ይኖርባችኋል ማለት ነው። ሌላው የመኖ አሰጣጥን በተመለከተ መኖ በሚታደልበት ሰዓት ወይም ደግሞ ዶሮች ለዶሮች በምታከፋፍሉበት ሰዓት መኖ በየፊደራቸው በአምስት ደቂቃ ባልበለጠ ጊዜ ውስጥ መጠናቀቅ መቻል አለበት፣ ወይም ደግሞ ተከፋፍሎ ማለቅ አለበት። ካልሆነ ግን ውጥረት ይነግሳል፣ ወይም ደግሞ ጫጫታ ረብሻ ይፈጠራል ማለት ነው። ስለዚህ ቀስ እያላችሁ የምትሞሉላቸው ከሆነ በጣም እያስቸገረ ይመጣል ማለት ነው። ለምን? ዶሮዎቹ ሁሉም መብላት ስለሚፈልጉ የመደራረብ አይነት ስሜት ይኖርባቸዋል፣ እንዲሁም ደግሞ የመገፋፋት የመረበሽ አይነት ስሜት ይኖርባቸዋል። ስለዚህ ሁሉም ዶሮዎች በአንድ ቦታ ተከበው ወይም ደግሞ ተሰባስበው በሚሆኑበት ሰዓት ውሃዎች ይደፋሉ፣ አቧራዎች ይነሳሉ። ስለዚህ እነዚህ አሞኒያ ጋዝ የምንላቸው ነገሮች ይፈጠራሉ ማለት ነው። ስለዚህ ከዚህ አንጻር በአምስት ደቂቃ ባልበለጠ ጊዜ ውስጥ እርባታው እንዲረጋጋ ማድረግ አስፈላጊ ነው። በአምስት ደቂቃ ባልበለጠ ጊዜ ውስጥ አድላችሁ መጨረስ አለባችሁ ማለት ነው። ሌላው እድገታቸው ከ10% በላይ ለውጥ ሊኖሩ አይገባም፣ ወይም ደግሞ የእድገት ልዩነታቸው ካሉት ዶሮች ከ10% በላይ የሚሆኑት የእድገት ልዩነት ሊኖራቸው አይገባም ማለት ነው። ከ10% በላይ የሚሆኑት የእድገት ልዩነት ከ10% በላይ የሚሆኑት ዶሮች የእድገት ልዩነት ወይም ደግሞ ዩኒፎርም የሆነ አስተዳደግ ከሌላቸው ዶሮች ወደ ምርት ሲገቡ በጣም ያስቸግሯቸዋል። በተመሳሳይ ጊዜ በተመሳሳይ ሰዓት እንቁላል አይጣልም ወይም ደግሞ የማይጥሉት ይበዛሉ ማለት ነው። ስለዚህ እነሱ ወደ ምርት እስኪገቡላችሁ ድረስ ቄብ ላይ መሰራት ያለበት ምንድን ነው? ወደ ስታንዳርድ ዌት ማምጣት አስፈላጊ ነው ማለት ነው። የተስተካከለ ክብደት እንዲኖራቸው ማድረግ፣ የተስተካከለ አቋም እንዲኖራቸው ማድረግ፣ በሽታ ካለባቸው በሽታቸውን ማከም መፈወስ ያስፈልጋል ማለት ነው። ስለዚህ ከዚህ አንጻር በደንብ ልታስቡበት የሚገባው እድገታቸው ከ10% በላይ ልዩነት ሊያመጣ አይገባም። በተለይ ቄቦች ላይ እንቁላል ጣዮች ላይ ከገቡ በኋላ እነሱን ወደ ዩኒፎርም የሆነ አስተዳደግ ወደ ለማምጣት በጣም ያስቸግራል። በተለይ ተቀላቅለው ዶሮች ስለሚኖሩ ወይም ደግሞ ከመንጋ ውስጥ ስለማይለዩ ማለት ነው። እንደገቡ ግን ዶሮች አቬሬጅ ክብደታቸውን ይዛችሁ እድሜያቸው ስንት ነው፣ በዚህ እድሜያቸው ስንት መመዘን አለባቸው፣ ምን ያክል ውሃ መጠጣት አለባቸው፣ ምን ያክል የፀሐይ ብርሃን ማግኘት መቻል አለባቸው፣ እንዲሁም ደግሞ ቬንቲሌሽኑ ምን ይመስላል፣ የአየር ዝውውሩ በሰዓት ምን ያክል ነው የሚለው በደንብ መታየት መቻል አለበት። በተጨማሪ ደግሞ ከዚህ ከበሽታ ጋር ተያይዞ ወይም ደግሞ ከበሽታ የመጠቃታቸው እድል ጋር ተያይዞ በሽታ ካለባቸው በተለይ እነዚህ አንደርዌት የሚሆኑት አብዛኛዎቹ ዶሮች
ጤነኛም ሆኖ በምግብ እጦት ሊቀጭጩ ይችላሉ ወይም ደግሞ አንደርዌት ሊሆኑ ይችላሉ። እነሱን ወደ ስታንዳርድ ዌት ማምጣት የምችሉት ግራም በመጨመር ቫይታሚን በመስጠት አንቲባዮቲክ በመስጠት ነው። በሽተኛ ዶሮዎችን ደግሞ እንደ የበሽታቸው የሚታከም ከሆነ ማከም፣ አለበለዚያ ደግሞ ከእርባታው ማስወገድ አስፈላጊ ነው። ስለዚህ ይህንን ተከተላችሁ መስራት ይኖርባችኋል። ሌላው ጉብኝት በቀን ሁለት ጊዜ ብቻ ነው የሚፈቀደው ቄቦች ላይ። ጉብኝት ሲባል ግን ሁለት ጊዜ ብቻ እርባታ ውስጥ መግባት አለብን ማለት ሳይሆን በጠቅላላ 11 ጊዜ እርባታ ውስጥ መግባት ይኖርብናል። 11 ጊዜ ከጠዋት 12 ሰዓት እስከ 4 ሰዓት ድረስ 11 ጊዜ ወደ እርባታው እንገባለን ማለት ነው። 11 ጊዜ ያ ማለት ቁርስ፣ ምሳ፣ እራት ላይ መኖ አከፋፍለን እንዲሁም ደግሞ ቁርስ፣ ምሳ፣ እራት ላይ ውሃ ሰጥተናቸው 3 ጊዜ እንቁላል ሰብስበን እንዲሁም ደግሞ 2 ጊዜ ጉብኝት አድርገን ማለት ነው። ስለዚህ 11 ጊዜ እርባታ ውስጥ ከ11 ጊዜ በላይ የምንገባ ከሆነ ለዶሮዎች ስትረስ እየሆነ ይመጣል ማለት ነው። ለዶሮዎች ጭንቀት ወይ ደግሞ ውጥረት፣ ረብሻ፣ እረፍት የማጣት ስሜት ይሰማቸዋል ማለት ነው። ስለዚህ ከዚህ አንጻር የአገባባችንም በቁጥር የተለካ ነው ማለት ነው። በዘፈቀደ ገብተን መውጣት አንችልም። ለእንቁላል ለመሰብሰብ ጊዜ ገደብ አለው ወይም ደግሞ ህግ አለው። እንዲሁም ደግሞ ውሃ ለመስጠት፣ መኖ ለመስጠት እንዲሁም ለጉብኝት ማለት ነው። ስለዚህ ከዚህ አንጻር ለጉብኝትም በቀን ሁለት ጊዜ እንደሚገለጽ ማወቅ መቻል አለባችሁ። ሌላው መጠጫን በተመለከተ መጠጫና መመገቢያ ምን ያክል ሊያስፈልጋል ብላችሁ ብዙ ሰዎች ጠይቃችሁ ነበረ። መጠጫን በተመለከተ 1.15 ሴንቲሜትር ለመጠጫ ያስፈልጋል። 1.15 ሴንቲሜትር ለአንድ ዶሮ ማለት ለአንድ ዶሮ መጠጫው 1.15 ሴንቲሜትር ያስፈልጋል። ለመመገቢያ ደግሞ 3 ሳንቲሜትር መመገቢያ ያስፈልጋል። ለአንድ ዶሮ 3 ሴንቲሜትር ማለት ነው። ስለዚህ ዲያሜትሩ መወሰን መቻል አለበት። በዙሪያው ምን ያክል ሴንቲሜትር ዲያሜትር ይሆናል የሚለውን መቀመጥ መቻል፣ ዙሪያው መለካት መቻል አለበት። ምን ያክል ዶሮ ያስመግባል የሚለውን ይህንን አካፍላችሁ ላገኛችሁት ቁጥር አካፍላችሁ ስንት ዶሮ ይዝልኛል የሚለው ማግኘት ትችላላችሁ ማለት ነው። ስለዚህ በዶሮ ምን ያክል ያስፈልጋል የሚለው በዶሮ ይህን የሚያክል የሚያስፈልግ ከሆነ እኔ ምን ያክል ምን አይነት ስፋት ያለው መግዛት አለብኝ፣ ያሉኝ ጫጩቶች ናቸው፣ እንቁላል ጣዮች ናቸው፣ እነዚህ በደንብ በስፋት የምናያቸው ናቸው ማለት ነው። ስለዚህ ከዚህ አንጻር መመልከት ይኖርባቸዋል። በተወሰነ ሀሳብ እንደጨበጣችሁበት ተስፋ አድርጋለሁኝ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ስልጠና የምትፈልጉ ደግሞ በ0954612164 እየደወላችሁ ከእኛ ጋር ማዋራት ትችላላችሁ። የእንቁላል መያዣ ትሪ የምትፈልጉ፣ እንቁላል መረከብ የምትፈልጉ፣ ዶሮዎችን የምትፈልጉ እንዲሁም ደግሞ መመገቢያ መጠጫ ከዶሮዎች ጋር አንድ ላይ እንዲመጣላችሁ የምትፈልጉ ያላችሁበት ድረስ እናመጣላችኋለን። ከ200 በታች ዶሮ አንሸጥም። ከ200 በላይ በፈለጋችሁት ቁጥር በማንኛውም ጊዜ ታገኛላችሁ። እየመጣችሁ ክትትልና ድጋፍ የምትፈልጉ እርባታችሁን ተቀብለን ማስተዳደር በዘመናዊ መልኩ በሳይንሳዊ መልኩ ተቀብለን ማስተዳደር እንድናስተዳድርላችሁ የምትፈልጉ ካላችሁ አናግሩን። እኛ ጋር በአጠቃላይ መታችሁ ምንም ዶሮ እርባታ በተመለከተ እኛ ጋር መታችሁ የምታጡት አንዳችን ነገር የለም። መታችሁ እኛ ጋር ስልጠናውን ወስዳችሁ ወደ ቢዝነሱ ያለምንም አይነት ኪሳራ ትርፍን ብቻ መሰረት ባደረገ መልኩ ስልጠናውን ትወስዳላችሁ፣ ስራችሁን በአግባቡ ትሰራላችሁ ማለት ነው። ስልጠናውን ሳትወስዱ ወደ ቢዝነሱ አትግቡ ምክራችን ነው። እጅግ በጣም እናመሰግናለን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።